ኤንጂኦ ነበር ምሳራው ደሞዜ በጣም ብዙ ብር ነበር ከዛ ውስጤን ሁሌ ጠይቀዋለሁ ኤንጂኦ ሰራ ማያቸው ነገሮች አሉ ገጠር ስንሄድ በጣም የሚገርም ገጠር ያለ ገጠር ውስጥ ሰዎች ምን ያህል እንደሚቸገሩ እናቶች ሴቶች ምን ያህል እንደሚቸገሩ ምናምን ያለው እዚህ ደግሞ ፌስቡኩ ፖለቲካው ነውና አሁን እዚህ ላይ ምን ላረግ ይችላልው ነው ምለው ሁሌ ኦኬ አሪፍ አሪፍ ሐሳቦች ሲመጡልኝ ይሄን አሪፍ ሐሳብ ማን ይሰማኛል ባወራው ዓለም ጦዛለች ማን ይሰማኛል ነው ስለዚህ ሰዎች የሚወዱት ምንድነው መሳቅ ይወዳል ኮሜዲ ይወዳል ኦኬ ስለዚህ ለተጨነቁ ሰዎች ለተገፉ ለችግረኞች ድምጽ መሆን እፈልጋለሁ አሁን ሰሞኑን ካለው ሁኔታ አንጻር ኮሜዲያንነትን እንዴት ተገልጿል ማለት ሳቅ በጣም መፍጠር የሚቻለው ሰውም ደስ ሲለው ይመስለኛል ብቻ አይደለም ኮሜዲ ከሐዘን ከስቃይ መነጫል ይላል እንደውም ትምርቱ ማለት ነውና ኮሜዲ ብዙ ጊዜ የሰዎች ሐዘን ጭንቀት ውጥረት የሚተነፍስበት መስመጣው ኮሜዲው ስራ ላይ ተነቀቃሉ በተቻለኛ አቅም እኔ ስላሳቀልኝ ብቻ በህርበረሰቦች ህዝቦች ሴቶች ወንዶች እርስ በርስ ያላቸው መስተጋብር የሚበጣጥስ ቀልድ ይዤ ከመጣው ነገ መደበቂያ እንደማጣ ይገባኛል ለጊዜ ሚሊኒየም አዳራሽ አቅርቤ ነበር ክብርት ፕሬዝዳንት ሳህለወርቅ ዘውዴ ነበሩ ሚኒስትሮች ነበሩ በጣም 5000 በላይ የአንድ ድርጅት ሰራተኞች ነበሩ ይከፈለው ይላል እንዴ ብራዘር እኔ ለአምስት ደቂቃ አይደለም 100000 ብር የተከፈለኝ ከዛ በፊት አመታት በነፃ ለሰራውት ነው ለለፋውት ነው